የዶሮ እርባታ ስራ አሁንም ቢሆን አዋጭነቱን እንደቀጠለ ነው። በእርባታ ስራ ላይ ያላችሁ ወይም ወደ እርባታው የምትመጡ ምንም አይነት ፍራቻ ውስጥ መግባት የለባችሁ። ዋናው ነገር በእርባታው ስትገቡ ምን ያህል ዶሮዎችን መያዝ አለብን፣ የምንይዛቸውም ዶሮዎች ደግሞ በምን አይነት መንገድ እየተከታተል ናቸው እየተንከባከብ ናቸው፣ ወይም የትኛው የእርባታ አይነት ደግሞ የበለጠ ውጤታማ ሊያደርገን ይችላል የሚለውን ካለን ቦታ ላይ ካለን ሁኔታ ከስራ ሁኔታ ምቹነት፣ እንደዚሁም ፋይናንሻል አቅም ከቦታ ሁኔታ ጋር ተያያዥነት ያላቸውን ነገሮች ታሳቢ በማድረግ በእርባታው ስራ ላይ ብትሰማሩ በጣም ውጤታማ የምትሆኑበት የስራ አይነት ነው። እኔም በዛ መሰረት አሁን እንደነገርኳችሁ ከዚህ በፊትም ሁለተኛ ዙር አስገብቼ በመንከባከብ ላይ እገኛለሁኝ። እነዚህ ዶሮዎች በጣም ብዙ ናቸው። አሁን ያስገባቸው እስከ 250 ናቸው። እንግዲህ በዚህ ሰዓት ላይ ብዙ ነገሮች ከእርባታው ጋር ተያይዘው ያሉ ነገሮች ጨምረዋል። የምግብ ዋጋ እንደዚሁም አንዳንድ ለእርባታው የሚያስፈልጉ ግብአቶች ዋጋቸው ጨምሯል። ይሄ በእርባታው ላይ ብቻ ያለ አይደለም፣ በሁሉም ነገር ላይ የጨመረ ነገር ነው። ስለዚህ ይህንን ፈርተን ከእርባታው ስራ መውጣት የለብንም፣ ወይም ወደ እርባታው መግባት የምንፈልግ ሰዎች ሀሳባችሁን ባትቀይሩና ባላችሁ ነገር ላይ መነሻ አድርጋችሁ ወደ እርባታው ብትገቡ ጥሩ ነው ብዬ መክራችኋለሁ። ምክንያቱም እኔ ስራው ላይ ስላለው ነው ይህን ነገር የምነግራችሁ፣ ወይም የተለየ ቦታ ሆኜ አይደለም የምነግራችሁ፣ እየሰራውበት ያለሁትን ነገር ነው የምነግራችሁ። እንዳልኳችሁ ያው ምግብ ጨምሯል፣ በፊት ከነበረው ነገር ጨምሯል። እውነት ነው ብዙ ነገሮች ጨምረዋል። ከመድኃኒት ጀምሮ ከምግብ ጀምሮ እንደዚሁም ከአንዳንድ ቁሳቁሶች ሁሉም ነገር ጨምሯል። ተያያዥነት ያላቸው ነገሮች ደግሞ ከእርባታው የምናገኛቸው ውጤቶች እንደ እንቁላል፣ እንደ ዶሮ ሽያጭ ያሉ ነገሮችም በዛው ልክ ዋጋቸው ጥሩ ነው የሚባል ነው እኔ ባለሁበት አካባቢ። ስለዚህ አዋጭነቱን አይቼ ነው ወደ ስራው የገባሁት። እነዚህ ጫጭቶች ስገዛቸው 45 ቀናቸው ነው። ዛሬ ላይ ይሄን ቪዲዮ በምቀርጽበት ሰዓት 75 ቀን ሆኗቸዋል። ጫጭቶች እንግዲህ ከ45 ቀን ጀምሮ ገዝታችሁ ወደ ቤታችሁ ካመጣችሁ እስከ 2 ወር ድረስ የጫጩት መኖ ልትመግቧቸው ይገባል። ይሄ ለእድገታቸው ብዙ ነገር ያስፈልጋቸዋል። 2 ወር በኋላ ደግሞ ልክ እንቁላል እስከሚጥሉበት ያለውን ጊዜ የቄብ መኖዎችን እየመገባችሁ አሁን በምትመለከቷቸው መልኩ በጥሩ ሁኔታ እያሳደጋችሁ እየተንከባከባችሁ ነገ የምትጠብቁትን ውጤት ልታገኙ ትችላላችሁ። እኔም በዛ መሰረት ነው እየመገብኳቸው እየተንከባከብኳቸው የምገኘው። ጫጭቶች ስታስገቡ ተመልካቾቼ ምን አይነት ጥንቃቄዎችን ወይም ቅድመ ሁኔታዎችን ማስተካከልና ማየት ያስፈልጋል የሚሉትን ከራሴ ተሞክሮ ለዛሬ ወደ እናንተ አደርሳችኋለሁ። እነዚህ የምትመለከቷቸውን ጫጭቶች ከማስገባቴ በፊት ብዙ የእርባታ ጣቢያዎችን ጉብኝት አድርግ ያለውኝ ወደ 3 ቦታ ጉብኝት አድርግ ያለው በጉብኝቴም ወቅት የተለያዩ ባህሪያቶችን ከየእርባታው ጣቢያ አይቻለሁኝ። ምክንያቱም ከመግዛታችን በፊት መጀመሪያ ቤቱን ማዘጋጀት አለብን፣ ለዶሮቹ የሚያስፈልገውን የመመገቢያ፣ የውሃ መጠጫ፣ ያለን የገንዘብ አቅም እሱን ማዘጋጀት ያስፈልጋል። ገበያውንም ጥናት ማድረግ ያስፈልጋል። አሁን ባለው ሁኔታ የዶሮ እርባታ ስራ ውስጥ ብንገባ የመኖ ግዢ ምን ያህል ነው፣ የውሃ መጠጫ፣ የመመገቢያ፣ የዶሮ ግዢ ጭምር ምን ያህል ነው የሚለውን ነገር ዳሰሳ ታደርጋላችሁ። ከዛ ቤት ትሰራላችሁ። ቤቱን አዘጋጅታችሁ ለማስገባት ዝግጁ በሆናችሁበት ሰዓት ላይ ወደ ጫጭቶች ፍለጋ ብትሄዱ ነው እኔ የምመክራችሁ። ቀድማችሁ ውል ገብታችሁ የምታደርጉት ነገር ብዙ ሰዎች ላይ አሁን ምሬት እያመጣ ስለሆነ እንደዚህ አይነት ነገሮችን ባትገቡ መክራችኋለሁ። ይሄ ከራሴ መነሻ ነው። ምናልባት አንዳንድ ሰዎች ውል ገብተው ዶሮችን የሚያስገቡ ሊኖሩ ይችላሉ፣ በስኬጁል መሰረት ማለት ነው። እና እኔ ግን ከራሴ ልምድ የምነግራችሁ ቤቱን ካጠናቀቃችሁ በኋላ ዶሮ ፍለጋ ብትሄዱ ብዙ የእርባታ ጣቢያዎች ያሉበት አካባቢ ከሆነ ምንም በምትፈልጉ ጊዜ ጫጭቶች ልታገኙ ትችላላችሁ። ምናልባት የእድሜያቸው ሁኔታ ሊለያይ ይችላል። የ45 ቀን ከዛ በላይ የ2 ወር የ3 ወር የሚሆኑበት አጋጣሚ አለ። እሱን እናንተ በምታዩበት መንገድ መምረጥ ትችላላችሁ። እኔ የ45 ቀን ያስገባው ስለዚህ የቤቱን እድሳቱን ጨርሼ ከዛ ዶሮ ፍለጋ ነው የሄድኩት። ወደ 3 ቦታ ነው የሄድኩት። በሄድኩባቸው የእርባታ ጣቢያዎች የተለያዩ ባህሪያዎችን አይቻለሁ። አስተዳደጋቸው፣ ከአመጋገባቸው፣ እንደዚሁም አያያዛቸው፣ የቤቱ ሁኔታ፣ የሰዎቹም የስራ ሁኔታውንም አይቻለሁኝ። የራሴን ምልከታ ነው የምነግራችሁ እና ጫጭቶቹን ዝም ብላችሁ ስታያቸው የእድገታቸው ሁኔታ ማየት አለባችሁ። በጣም ከቀናቸው ከተነገራችሁ ቀን እና የእነሱ የጫጭቶቹን የፊዚካል ሁኔታ ስታዩት የማይመጣጠንላችሁ ከሆነ ያንን እርባታ ጣቢያ ትታችሁ መውጣት ይኖርባችኋል።
እንደዚሁም በዛ እርባታ ጣቢያ ላይ መጠየቅ ያለባችሁ ምን አይነት ክትባቶች እንደወሰዱ ማወቅ አለባቸው፣ ግንዛቤ ሊኖራቸው ይገባል። የራሳችሁን ጥያቄ መጀመሪያ አዘጋጅታችሁ መሄድ ነው። ቢያንስ እስከ 45 ቀናቸው ድረስ 7 አይነት ክትባቶችን መውሰድ አለባቸው። ስለዚህ በምን ያህል በመወሰዱ መጠየቅ ያስፈልጋል። የመረጃ አያያዛቸውም ምን ያህል ምግቦችን እየተመገቡ ነው፣ ያሉበት ሁኔታ፣ የጽዳቱ፣ የአመጋገባቸው፣ የእድሜያቸውን ሁኔታ አንዳንድ ቦታ ላይ የ45 ቀን ተብለው በጣም ትናንሽ የሚሆኑ የሁለት ወር ተብለው በጣም ትናንሽ የ45 ቀን ጫጩት የሚሆኑበት አጋጣሚዎች አሉ። ያንን በምንድን ነው ልታውቁ የምትችሉት? ብዙ የእርባታ ጣቢያዎችን መጎብኘት ይኖርባቸዋል። እቤት ድረስ እናንተ ቁጭ ብላችሁ ብቻ በትእዛዝ የሚሆን ነገር መሆን የለበትም። ከመግዛቴ በፊት እንደገለጽኩላችሁ ሶስት ቦታ ሄጄ አንደኛውን የመረጥኩት ይሄ የመረጥኩበት ቦታ ነው። እነዚህን ጫጩቶች የመረጥኩበትን ምክንያት ፊዚካሊ ዝም ብዬ ሳያቸውም እኩል የቁመት ወይም የፊዚካል ሁኔታቸው ተቀራራቢ የሆኑ ጫጩቶችን ተመልክቻለሁኝ። ባለቤቱም ግለሰብ ነበረ። እሱንም ስጠይቀው ያለው ግንዛቤ ስለ ጫጩቶቹ እንዴት እንደነበረ በግልጽ ነው የነገረኝ። ምክንያቱም እኔ ከምሰራው ሁኔታ ጋር አንጻር ነግሬው ነው እንደዚህ ብዙ ሰዎችን በዩቲዩብ ላይ እንደማስተምር ገልጬለት ያሉትን ነገሮች እና እሱም ዶክተር ነው፣ ሌላ ቦታ ስራ አለው፣ ግን የእርባታ ቦታም አለው። ራሱ ነው የሚንከባከባቸው፣ ሁሉን ነገር ያውቃል። በዛ መሰረት ነው የገዛዋቸው እና የገዛዋቸውም ዶሮች ይኸው እንደምትመለከቷቸው በጣም በአሪፍ ሁኔታ ነው ያሉት። ምንም አይነት የበሽታ ምልክት የለም። በሰውነታቸው ላይ የተለየ ባህሪ አላየሁኝም። ሁሉም በሚባል ሁኔታ በጣም ጥሩ ናቸው። በእርግጥ በምገዛ ጊዜ ትናንሽ ጫጩቶች አጋጥመውኛል። ይሄ በተለያዩ ምክንያቶች ሊሆን ይችላል። አንዳንዴ እዛ ልጆች የሚቆጥሩ አሉ፣ ሰራተኞች ናቸው ወደ እኔ ኬጅ ውስጥ ያስገቡልኝ። በዛ ሰዓት ላይ አንዳንድ ትናንሽ ዶሮዎች ይኖራሉ። ይሄ በአያያዝም ብቻ ሳይሆን ተፈጥሯዊ የሆኑ ክስተቶች ሊኖሩ ይችላሉ። አንዳንድ ጫጩቶች ምንም ቢመገቡም ከአፈጣጠራቸው አንጻር የሆነ ጉዳት የሚደርስባቸው ዶሮዎች ይኖራሉ። ሁሉ ፍጹም ነው 100% ነው ተብሎ ሊታመን የሚችል ነገር የለም። ከነ ጉድለታቸው እጃቸው መጥቼ ግን እኔ ጋር ሲመጡ በጣም አሪፍ ነው የሆኑት። ሁሉም አሁን በጥሩ ደረጃ ላይ ነው የሚገኙት። ስለዚህ እናንተ በደንብ ማየት ያስፈልጋል፣ መጠየቅ አለባችሁ። እና እነዚህን ታሳቢ ካደረጋችሁ የምታስገቧቸው ዶሮዎች በጣም ጥሩ ነው የሚሆኑት። እኔ ጋ አሁን ምንም የበሽታ ምልክት የለባቸውም። አመጋገባቸው ጥሩ ነው፣ በደንብ ነው የሚይዛቸው። ማገኘውን ውጤት በኋላ አብረን የምናየው ነው የሚሆነው። እንግዲህ የመረጥኩት ነገር በጣም ለእኔ አስተማሪና ጥሩ ሁኔታ ነው ያለው የሚለውን ነው። ስለዚህ እናንተ ብዙ ቦታ ልትሄዱ እና ልትመለከቱ ይገባል። ከዛ የመረጣችሁትን ወስናችሁ የወሰናችሁትን ደግሞ ልትወዱ እና ልታከብሩ ያስፈልጋል። አንዳንድ ጉድለቶች ካጋጠማችሁ እነዛን ነገሮች በምን መንገድ መፍታት እንዳለባችሁ የራሳችሁን አካሄድ መከተል ትችላላችሁ። በተለይ በጣም ትናንሽ ጫጩቶች ካጋጠሟችሁ እነሱን ለብቻ መለየት ያስፈልጋል። ለብቻ ተለያዩቸውና እነሱን መግባችሁ ከሌሎቹ ጋር እኩል ደረጃ ላይ እንዲደርሱ ማድረግ ያስፈልጋል። ከአንድ ወር በኋላ ቪታሚን የግድ ያስፈልጋቸዋል። ቪታሚን ሲሰጧቸው እድገታቸው ጥሩ ነው የሚሆነው፣ የበሽታ መያያዝ አቅማቸውን ይቀንሳል። ምክንያቱም ቪታሚን የበሽታ መከላከል አቅማቸውን በዶሮች ውስጥ ያለው በሰውነታቸው ያለውን የበሽታ መከላከል አቅም ስለሚጨምር ማለት ነው። ተመልካቾቼ እንግዲህ ነበረኝ ቆይታ ለዛሬ ይህን ይመስላል። እነዚህ ዶሮች እንግዲህ ጥሩ ሁኔታ ላይ ነው የሚገኙት። በቀጣይ ደግሞ ሌላ ተያያዥነት ያላቸውን ስራዎች ወደ እናንተ እዤ እቀርባለሁ። ለዛሬ የነበረኝ ቆይታ ይሄን ይመስላል። አብራችሁን ስለቆያችሁ ከልብ አመሰግናለሁ። መልካም ጊዜ።